ልክ የኢሜል መልእክቱን ሳሳያቸው እናቴ እግዚአብሔር ይመስገን እግዚአብሔር ይመስገን ብላ መሬት ላይ ወደቀች እየደጋገመች እግዚአብሔር ይመስገን ትል ነበር አባቴ በቆመበት ከዓይኖቹ እምባ እየወረደ ነበር ቤተሰቦቼ ምን ሆነ ብለው ተደናገጡ ከኤልሻዳይ ጌትነት አስገራሚና ልብ የሚያሞቅ ታሪክ የተወሰደ ከኢትዮጵያውያን ወላጆች ኬንያ ስደተኛ ካምፕ ውስጥ ተወለደ አሁን ለጥርስ ህክምና ዶክተርነት በሜልበርን ዩኒቨርሲቲ ትምህርቱን እያጠናቀቀ ነው የእናቱና አባቱ ስደት ወደ ኬንያ የእርሱ በኬንያ ስደተኛ ካምፕ መወለድ ፈታኝ የስደት ሕይወት ህይወታቸውን የለወጠው የካናዳ ድል በዛሬው ዝግጅታችን ይቀርባል ኤልሻዳይ ጌትነትን ታሪክ በጽሑፍ ያሰፈረው ቢቢሲ ነው ዳግማዊ ታሪኩ አነባዋለው ተስፊሽ ፕሮዱስ አድርጎታል በራማ ሚዲያ ላይ ይቀርባል ተከታተሉን ኤልሻዳይ ጌትነት ይባላል በሜልቦርን ዩኒቨርሲቲ የጥርስ ቀዶ ጥገና የዶክትሬት ተማሪ ነው ኤልሻዳይ ከስደተኞች ካምፕ ተነስቶ እስከ ካናዳ ያደረገውን ጉዞ አካፍሎናል ይላል ቢቢሲ ጽሁፉን ሲያሰፍር አባቱ በደርግ ዘመን የነበረውን ወታደራዊ ግንዴታ ካጠናቀቁ በኋላ ከእናቱ ጋር በመሆን ከኢትዮጵያ ለቀው ለመውጣት ተስማሙ አገራቸውን ለቀው ወደ ኬንያ ለመሰደድ ሲያቅዱ ሁለቱም በአስራዎቹ ዕድሜ ክልል ውስጥ ነበር የሚገኙት እንደውም እናቴ እንደነገረችኝ ለሴት አያቴ ቡና ከምታፈላበት ድንገት ተነስታ መጣሁ ብላ እንደ ወጣች ነው ኬንያ የገባችው ከዛም ከአባቴ ጋር ተያይዘው ጉዞ ወደ ኬንያ ጀመሩ በግርና በመኪና የተደረገው ጉዞቸው እጅግ አስቸጋሪና ፈታኝ ነበር ጫካዎችን በሚያቋርጡበት ወቅት አንዳንዶች ስደተኞች በአንበሳ እንደተበሉም ወላጆቹ የነገሩት ኤልሻዳይ ያስታውሳል ቤተሰቦቹ ከአዲስ አበባ ተነስተው የኬንያ ድንበር ለመድረስ 23 ቀናት የፈጀባቸው ሲሆን በመጀመሪያ መርሰ ቤት የሚባለው የስደተኞት ማቆያ ውስጥ ነበር የገቡት የደርግ ስርዓት መውደቅን ተከትሎ ወደ ሀገራቸው እንዲመለሱ ቢነገራቸውም አንዴ ወተናል አንመለስም ብለው ሌላ አማራጭ መፈለግ ያዙ አንድ ከብቶቹን ወደ ኬንያ ዋና ከተማ ናይሮቢ የሚወስድ ገበሬ አግኝተው እነሱንም ይዟቸው እንዲሄድና በምላሹ ገንዘብ ሊከፍሉት ተስማሙ በመጨረሻም ከከብቶች ጋር መኪና ውስጥ ተጭነው በድብቅ ናይሮቢ ገቡ ናይሮቢ ከደረሱ በኋላም በኬንያና ሶማሊያ ድንበር ወደሚገኘው ዳዳብ የተባለ የስደተኞች ማቆያ ተዛወሩ ከአንድ ዓመት በኋላ ኤልሻዳይ በስደተኞች ካምፕ ውስጥ ተወለደ እናቴ ኤልሻዳይ የሚለውን ስም የሰጠችኝ በምክንያት ነው በመጽሐፍ ቅዱስ ውስጥ ኤልሻዳይ ማለት ሁሉን ቻይ ማለት ነው እኔ የተወለድኩት በስደተኞች ማቆያ ውስጥ ሲሆን እዛ የተወለዱ ብዙ ሕፃናት በውባና በምግብ እጥረት ምክንያት ሕይወታቸው ያልፍ ነበር እናቴ በምንም አይነት ተስፋ አስቆራጭ ሁኔታ ውስጥ ብትሆን ፈጣሪ እንደሚጠብቀኝ ተስፋ ታደርግ ነበር ለዚህም ነው ይህንን ስም የሰጠችኝ ምንም እንኳን በዛ አስቸጋሪ ሁኔታ ውስጥ ልጆችን ማሳደግ ከባድ ቢሆንም በአካባቢው የነበሩ ሌሎች ስደተኞች ጭምር ተባብረው ልጆችን ያሳድጉ እንደነበረ ኤልሻ ላይ ያስታውሳል እኛ የነበርንበት የስደተኞች ማቆያ በብዛት ሶማሌዎች የሚገኙበት ነበር የባህል እንዲሁም የሃይማኖት ልዩነት ቢኖርም ያለምንም ችግር ነበር ያደግኩት ሁሉም ሰው ይንከባከበኝ ነበር አፉን በአማርኛ የፈታው ላይ አራት ዓመት ሲሞላው ሶማልኛና ስዋህሊ በተጨማሪነት አቀላጥፎ መናገር ይችል ነበር በነበረው አስቸጋሪ ኑሮ ሁኔታ ምክንያት እናቴ የራሷን ልብሶች እየቀደደች ለእኔ ልብስ ትሰፋልኝ ነበር አባቴም ቢሆን በዛ በረሃ ውስጥ ጫማ እንኳን ሳያደርግ የጉልበት ሥራ እየሠራ ለእኔ ጫማ ይገዛልኝ ነበር በወር የሚሰጠን ቀለብም እጅግ ትንሽ ነው ለአንድ ቤተሰብ በወር ሁለት ኪሎ ምግብ ብቻ ነው የሚሰጠው ነገር ግን ስደተኞች ተሰባስበው ሕፃናት እንዳንራብ ይጥሩ ነበር ሲል ያስታውሳል የካምፑ ነዋሪዎች ከፍተኛ የምግብ እጥረት ቢገጥማቸውም ሁሌም ቢሆን አዋቂዎች በቅድሚያ ለህፃናት ምግብ ይሰጡ ነበር ይላል ኤልሻዳይ ሌላው ቀርቶ የወለዱ እናቶች የሌላ ሰው ልጆችን ጭምር ያጠቡ ነበር በስደተኞች ማቆያ ውስጥ መኖሪያ ቤት ማግኘት ከባድ እንደነበረም ያስታውሳል እኔና ቤተሰቦቼ የምንኖረው በትንሽዬ ጎጆ ውስጥ ነበር አባቴ ወታደር ስለነበር ጠንካራ እንደሆንና በቀላሉ እጅ እንዳልሰጥ አድርጎ አሳድጎኛል ይላል ኤልሻዳይ ኤልሻዳይ አባት የኢትዮጵያ ጀግኖችንም ታሪክ ይተርኩለት እንደነበረም ይናገራል ሁሌም ቢሆን ስለ ኢትዮጵያውያን ጀግኖች ታሪክ ይነግረኝ ነበር ስለ አፄ ቴዎድሮስ ጉንደት ላይ የግብፅን ጦር ስላሸነፈው አፄ ዮሐንስ ሙሉ ኢትዮጵያን አንድ አድርጎ ቀኝ ገዢ ጣሊያኖችን ከኢትዮጵያ ስላባረረው አፄ ሚኒሊክ እንዲሁም በዲፕሎማሲ ስራቸው ስለሚታወቁት አፄ ኃይለስላሴ ታሪክ እየሰማሁ ነው ያደግኩት ይላል በተጨማሪም እንደ ባልቻ ሳፎ ራስ ጎበና ንግሥት ሌሎችም ጀግኖች ሕይወትና አኗኗር መስማት በልጅነቴ ትልቅ ቦታ ነበራቸው ይላል የስደተኞች ካምፕ ውስጥ ብዙ ሕፃናት ስላልነበሩ ከሌሎች ህፃናት ጋር ተቀላቅሎ የማደግ እድልን አላገኘም ነበር ኤልሻዳይ ጉዞ ወደ ካናዳ በስደተኞች ካምፕ ውስጥ ለአምስት ዓመት ከቆየን በኋላ ወደ ካናዳ የምንሄድበት እድል ተፈጠረ ሕይወታችንም ለአንዴና ለመጨረሻ ጊዜ ተቀየረ በመጀመሪያ በኖቫ ስኮሻ ግዛት ሃሊፋክስ ከተማ ለአንድ ዓመት ቆየን በመቀጠል ደግሞ ካልጋሪ ወደምትባል ከተማ ተዛወርን አዲስ ህይወትን መሰረትን ልክ እንደ ማንኛውም ስደተኛ ከፍተኛ የሆነ የባህል መጣረስ ቢያጋጥመንም ቀስ በቀስ በራስ መተማመናችን እየጨመረና እየተላመድ መጣን እርሻ ላይ የትምህርት ቤት ውጤቱ በጣም ጥሩ ስለነበረ የካልጋሪ ዩኒቨርሲቲ በሳይንስ ዲግሪ ፕሮግራም ተቀበለው በሰዓቱ ምን አይነት ዘርፍ ላይ መሰማራት እንደሚፈልግ እርግጠኛ ባይሆንም በጤናው አካባቢ ግን ፍላጎት እንዳለው ያውቅ ነበር ከዩኒቨርሲቲ የመጀመሪያ ዓመት ቆይታ በአንዱ ቀን ወደ ተለያዩ አገራት በመጓዝ ነፃ የጥርስ ህክምና ይሰጥ የነበረው ዶክተር ራልፍ ዱቤንስ የሚባል ግለሰብ ከዩኒቨርሲቲው ተማሪዎች ጋር በመሆን ወደ ኢትዮጵያና ሩዋንዳ እንደሚጓዝ ነግሮት አብሮት እንዲሄድ ጥያቄ ያቀረበለት ኤልሻዳይ አይኑን ሳያሽ ነበር ሐሳቡን የተቀበለው እንደ ኤሮውያን አቆጣጠር በ2012 ከዶክተር ራልፍ ጋር በመሆን ወደ ኢትዮጵያ በመጓዝ አገሬን በአይኔ ለመመልከት በቃው አዲስ አበባንና ቤተሰቦች ያደጉበትን ልደታ ሰፈርንም ለማየት እድሉን አገኘው ምንም እንኳን ኢትዮጵያ ሲሄድ የመጀመሪያ ቢሆንም ልክ ስደርስ ቤት የተመለስኩ አይነት ስሜት ነበር የተሰማኝ ይላል ስለ ወቅቱ ሲያስታውስ ዶክተር ራልፍ ኤልሻዳይ ከወሊሶ ወጣ ብለው ዶክተር ራልፍ እና ኤልሻዳይ ከወሊሶ ወጣ ብላ ወደምትገኘው ሀርቡ ጩሉሌ ወደምትባል ትንሽ መንደር ተጉዘው ነበር በነበራቸው ቆይታ ወላጅ አልባ ለሆኑ ህፃናት ቤት ሲገነቡ የጥርስ ስመም ለነበረባቸው ሰዎች ህክምና ሲሰጡ ቀላል ቀዶ ጥገና ሲያደርጉ እንደቆዩ ይናገራል እሱ የህክምና ስራዎችን ሲሰራ አብሬው የርኩ አግዘው ስለነበር የአካባቢው ልጆች እኔም የህክምና ባለሙያ መስያቸው ዶክተር ዶክተር እያሉ ይጠሩኝ ነበር በዚህ ሁኔታ በጣም ነው የተገረምኩት የሀገራቸው ሰው ህክምና ላይ ተሰማርቱ መመልከታቸው በጣም ተደስተው ህፃናቱ ሲያደንቁኝ ማየት ተጨማሪ መነሳሳትና ጉጉት ፈጥሮብኝ ነበር ጉዞኝ ጨርሼ ወደ ካናዳ ስመለስ በአገሬ ባህልና ታሪክ በእጅጉ ተነክቼ አዲስ ሰው ሆኜ ነበር የተመለስኩት የቀደሙት አባቶቼ እንደ ላሊበላ ቤተ ክርስቲያናት የጎንደሩን ቤተ መንግሥትና አክሱም ያውልት ያሉ ቅርሶችን በራሳቸው መገንባት ከቻሉ እኔ ምንም ማያቀተኝም የሚል ስሜት አደረብኝ ኤልሻዳይ በካልገሪ ዩኒቨርሲቲ በነበረው ቆይታ ከትምህርቱ ጎለጎን ሁለት ወይንም ሶስት ተጨማሪ ስራዎችን ይሰራ ነበር ቀላል አልነበረም ግን መድረስ የምፈልግበትን ቦታ አውቅ ስለነበር ያለምንም ችግር ተወጥቻዋለሁ ይላል የመጨረሻው ዓመት ላይ በጥርስ ቀዶ ህክምና በእጅጉ በሚታወቀው የአውስትራሊያው ሜልቦርን ዩኒቨርሲቲ ለተጨማሪ ትምህርት አመልክቶ ነበር እንደ ኤሮፓውያን አጣጠር በ2018 መጨረሻ አካባቢ ደግሞ ከሜልቦርን ዩኒቨርሲቲ ሙሉ በሙሉ እንደተቀበሉት የሚገልጽ ኢሜይል ደረሰው እውነቱን ለመናገር በህይወቴ እጅግ በጣም አስደሳች ቀን ነበር ማለት ይችላለሁ አስታውሳለሁ መልእክቱ ሲደርሰኝ ማልቀስ ጀመርኩ ቤተሰቦቼም ምን ሆነ ብለው ተደናግጠው ነበር ምናልባት የቤተሰብ አባል ወይንም ከጓደኞች መካከል አንዳቸው መጥፎ ነገር ያጋጠማቸው ነበር የመሰላቸው ልክ የኢሜይል መልእክቱን ሳሳያቸው እናቴ እግዚአብሔር ይመስገን እግዚአብሔር ይመስገን ብላ መሬት ላይ ወደቀች በተደጋጋሚ እግዚአብሔር ይመስገን ትል ነበር አባቴ ደግሞ በቆመበት ከአይኖቹን እየወረደ እንደነበር አስታውሳለሁ ሶስታችንም ተቃቅፈን ቆየን ለቤተሰቦች በጣም ትልቅ አጋጣሚ ነበር ምክንያቱም ከስደተኞች ካምፕ እስከ ካናዳ ያደረጉትን የመከራ ጉዞ የሚያስረሳ ስለሆነ ነው ልፋታቸው ሁሉ መና ባለመቅረቱ እነሱም እኔም በጣም ደስተኞች ነን በአሁኑ ወቅት በሜልበርን ዩኒቨርሲቲ የመጀመሪያ ዓመት ትምህርቱን ሊያጠናቅቅ እንደተቃረበ የሚናገረው ኤልሻዳይ በእያንዳንዱ ቀን ከባድና አስቸጋሪ ፈተናዎችን ማለፍ ግድ እንደሆነ ያስረዳል ሆኖም ግን ከአቅሜ በላይ የሚሆን ነገር የለም ማንኛውንም አይነት ፈተና ለማለፍ ዝግጁ ነኝ ይላል በትምህርት ክፍሉ ብቸኛው ኢትዮጵያዊ መሆኔ ደግሞ አገሬን በአግባቡ እንደወክልና ጠንክሬ እንድሠራ አድርጎኛል ኤልሻዳይ አንዳንዴ ለትምህርት ወደ ክፍል ሲገባ ጋቢ ይለብሳል የክፍል ጓደኞቹ አስተማሪዎቹም በጣም እንደወደዱትና ሁሉም ጋቢ እንፈልጋለን እንዳሉት ይናገራል ክሊኒክ ውስጥ ሲሆን ደግሞ ጎዋኑ ላይ አረንጓዴ ቢጫ ቀይ የኢትዮጵያን ሰቅ ያደርጋል ለአሁኑም ይሁን ለወደፊቱም ለስኬቴ ትልቁ ሚና የሚጫወተው የቤተሰቦች ያልተቋረጠ ድጋፍ ሁሌም ከጎን የሆኑ ሰዎች አበርክቶ ነው የአገሬን ታሪክና ባህል ማወቄ ራሴንም በደንብ እንዳውቅና ስኬታማ እንደሆን እንደረዳኝ አስባለው ሲል ይገልጻል ኤልሻዳይ እንደሚለው አስቸጋሪና ተስፋ አስቆራጭ ነገር ሲያጋጥመው ወራሪ ኃይልን ለመዋጋት አገራቸውን ከጠላት ለመከላከል ወዳደዋ ስለዘመቱት ኢትዮጵያውያን ጀግኖች ያስባል እነሱ ተስፋ ቆርጦ ቢሆን ኖሮ የምናውቃት ኢትዮጵያ አትኖርም ነበር እነሱ በዛ አስቸጋሪ ሁኔታ ተስፋ ሳይቆርጡ እኔ እንዴት ተስፋ ቆርጣለው የአሁኑ የኢትዮጵያ ጦርነት አደው አይደለም ጦርነቱ በትምህርት ቦታ በቴክኖሎጂ በኢኮኖሚ እና በመሳሰሉ ዘርፎች ነው በመላው ዓለም ብዙ ዲያስፖራዎች አሉ ይህንን እንደ ትልቅ እድል ልናየው ልንጠቀምበት ይገባል ምናልባት የእኔ ቤተሰቦች ከአገር በመውጣታቸው ይህንን እድል አግኝቼ ሊሆን ይችላል ነገር ግን ስደት የሁሉ ነገር መፍትሄ ነው ብዬ አላስብም ሁላችንም ከተባበረን ይችን ሀገር ወደተሻለ ቦታ ማድረስ የምንችል ይመስለኛል እኔ ባለኝ እውቀትና ልምድ የቻልኩትን ሁሉ ለማድረግና ሌሎችን ለተሻለ ነገር ለማነሳሳት ዝግጁ ነኝ ኤልሻዳይ የቀድሞ አባትና እናቶቹ ያኖሩነትን ገናና ታሪክና ባህል ወደ ቀድሞ ታላቅነት ለመመለስ ሁላችንም እንስራ ሲልም ይናገራል አድማጮቻችን የተከታተላችሁት የኤልሻዳይ ጌትነትን ታሪክ ነው ጽሁፉ የሰፈረው በቢቢሲ ነው ያነበኩት ዳግማዊ ታሪኩ ነኝ ፕሮዱስ ያደረገው ተስፊሽ ነው የቀረበበት ራማ ሚዲያ ነው ስለተከታተላችሁን እናመሰግናለን